ዲጂታሊ ኮኔክት የሚያደርገው አንድ ክልልን ከሌላ ክልል ብቻ ሳይሆን ክልሉን ከሌሎች ሀገሮች ጋር እንትን ነው። በግዝፈቱም ትልቅ ተብሎ የሚወሰድ ነው። በዚህ በምስራቅ አፍሪካ ባህር ዳርን ጎንደርንና ላሊበላን ከማስተሳሰሩ ባሻገር የኢትዮጵያን ታሪክ አጉልቶ የሚያሳይ ነው። The history of this beautiful country. በዚህ በአራት ዓመት ውስጥ ከምነግር በላይ ውጤታማ ሆነናል። ብዙ የሥራ ዕድልም መፍጠር ትችላለህ። ቀፎች አሉኝ ከነሱ ከእያንዳንዱ 20 ኪሎ በትንሹ ማለት ነው። የህዝባችን ትልቁ ጥያቄ የነበረው የመንገድ መሰረተ ልማት ነው። መሰረተ ልማቶች አሉ፣ ግን በቂ ነው ብዬ አላስብም። በዚህ ሁለት ዓመታት የተጀመረውና በዛ አመት በስፋት የሄድንበት ኢትዮጵያ ታምርት የሚለውን ንቅናቄ መሰረት ያደረገ ስራዎች ተሰርተዋል። የተማርኩትን የትምህርት ዘርፍ በስራ ክህሎት እንዳዳብር ረድቶኛል። በክልሉ ደረጃ አሁን ወደ 160 ሚሊዮን ኩንታል ምርት የሚመረትበትን አቅም ፈጥረዋል። ትልቁ ነገር ዋጋ ያላት ሰላም ነው። አሁን የአሳ መኖ ጥረት አጋጥሞኝ ነው እንጂ እስካሁን ድረስ ብዙ ምርት ማውጣት ይችል ነበር። ይሄ በሙሉ አቅም ቢሰራ ኖሮ ግን ከተማችን ላይ ትልቅ ለውጥ ይመጣ ነበር። እኛ ወደ ኋላ የቀረንበት ለዘመናት ያላሸነፍ ነው ድህነት አለ። ስለዚህ ይህን ድህነት ማሸነፍ የምንችለው የተሟላ ሰላም ማረጋገጥ ስንችል ነው። ከግራና ከቀኝ ያሉ ጥይቶች ወደ መሬቱ ነው በጠረጴዛ ዙሪያ እንዲቀመጡ ሁላችንም ለዚህ ኃላፊነት እንድንወጣ ጥሪ ማስተላለፍ ፈልጋለሁ። በአማራ ክልል ደረ ለውጥ የመጀመሪያዎቹ 4 ዓመታት ተስፋን ባጫረ የልማት እንቅስቃሴ ላይ ነበር ያለፉት። በገጠርና ከተሞች ልማት፣ በግብርና፣ በትምህርት፣ በንግድ፣ በኢንዱስትሪና ኢንቨስትመንት፣ በቱሪዝምና መሰረተ ልማት አውታሮች ግንባታ፣ በጤናና ሌሎችም ክልሉ ተስፋ ሰጪ የለውጥ ማዕበል ላይ ነበር ማለት ይቻላል። ይሁንና አስቀድሞ በሰሜኑ ጦርነት ቀጥሎ በክልሉ በተከሰተው ግጭት ምክንያት የክልሉ ልማት ግስጋሴ መፈተኑ አልቀረም። ይሁን እንጂ በፈተናዎች መሃል የደመቁ ፀሐይ ያልሞቃቸው ሐቆች አሉ። እነኚህን ሐቆች ስንቀኝ በአማራ ክልል በጉልህ ከሚጠቀሱት ሁለት የፌዴራል ትልልቅ ፕሮጀክቶች አንዱን እናስቀድም። 380 ሜትር ርዝመት አለው፣ ስፋቱ 43 ሜትር። በግራና በቀኝ በኩል በአንድ ጊዜ 6 ተሽከርካሪዎችን ማስተናገድ ይችላል። ባለ 3 መስመር የተሽከርካሪ መንገድ፣ የብስክሌት ተጠቃሚዎች መስመርና 5 ሜትር የእግረኛ መንገድን አካቷል። ከ1.4 ቢሊዮን ብር በላይ ወጪ ተደርጎበታል። ውስብስብ የገመድ መወጠሪያም አለው። ይህ ግዙፉ የአባይ ወንዝ ድልድይ ነው። የባህር ዳር ከተማ ታላቅ መለያ ምልክት ሆኖ የሚጠቀሰው የአባይ ወንዝ ድልድይ በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ አገልግሎት መስጠት የጀመረው በቅርቡ ነው። በክቡር ጠቅላይ ሚኒስትራችን የተመረቀው ትልቁ የአባይ ድልድይ የባህር ዳር ከተማን ገጽታ በመቀየር ብቻ ሳይሆን ኢኮኖሚካሊ ኮኔክት የሚያደርገው አንድ ክልልን ከሌላ ክልል ብቻ ሳይሆን ክልሉን ከሌሎች ሀገሮች ጋር በተለይ በሱዳን በኩል ለሚደረገው የንግድ እንቅስቃሴ ትልቅ አስተዋጽኦ የሚኖረው በመሆኑ ትልቁ ድልድይ ምናልባትም በግዝፈቱም ትልቅ ተብሎ የሚወሰድ ነው። በዚህ በምስራቅ አፍሪካ ይሄ ተመርቆ ጥቅም ላይ በመዋሉ በጣም ደስተኞች ነው። ፌዴራል መንግስት የአማራ ክልል የባህር ዳር ከተማን ጥያቄ መሰረት በማድረግ ትልልቅ ፕሮጀክቶች አሉት። ከዚህ ውስጥ አንዱ በታላቁ ወንዝ በአባይ ድልድይ ላይ የተገነባው እና አሁን በዚህ ዓመት ተመርቆ ስራ ላይ የዋለው ድልድይ ነው። ይሄ
ድልድይ ብሎ ብቻ አይደለም የምንገልጸውኛ ለባህር ዳር ከተማ የቱሪዝም አንድ አካል አድርገን ነው የምንወስደው። ሆኗልም አሁን በተጨባጭ ስናየው እንደዛ ነው ይሆናል። በአማራ ክልል ማዕከላዊ ጎንደር ዞን ደምቢ ወረዳ ይገኛል። ከባህር ዳር በጣና ሐይቅ በኩል 78 ኪሎ ሜትር፣ ከጎንደር በየብስ በአዘዞ በኩል 64 ኪሎ ሜትር ይርቃል። በ40 ሄክታር መሬት ላይ አርፏል። ይህም ውብ የጎርጎራ ኢኮሪዞርት ነው። የጎርጎራ ኢኮሪዞርት ብዙ መልክ አለው። ጎርጎራ ታሪክም ውበትም ስለመሆኑ የሚታይ ነው። ጎርጎራን ያዩት የውጭ ዜጎች አንደበተ መውነት አለው። ጎርጎራ is a jewel on very ancient ጎርጎራ በጥንታዊውና ታሪካዊው ጣና ሐይቅ ዳርቻ ያለ ጌጥ ነው። በዚች ውብና ታሪካዊት ሀገር በአማራ ክልል በሚገኘው የጣና ሐይቅ ዳርቻ የተገነባው የጎርጎራ ኢኮ ሪዞርት ባህር ዳርን፣ ጎንደርንና ላሊበላን ከማስተሳሰሩ ባሻገር የኢትዮጵያን ታሪክ አጉልቶ የሚያሳይ ነው። The history of this beautiful country. ብዙ የሚታይ ውብ ተፈጥሮ ባላት ሀገር ጎርጎራ የሐሳብና ተግባር ድምር ነው። ለቱሪዝም ምጣኔ ሀብቱ የሚጨምረው አለ። የጎንደርም የባህር ዳርም ሌላው መታያ ነው። የተሰራበት ቦታ ካለው ታሪካዊ ፋይዳ ከውሃ ዳርቻ ላይ መሆን ብቻ ሳይሆን ያለበት ከፍታ፣ በውስጡ ያሉት ዛፎች እና ሌሎች ጉዳዮች በትክክልም የቱሪዝም አትራክሽንነቱን የሚያሳይ የሆቴል ቱሪዝሙንም እንቅስቃሴ ስታንዳርድ የሚለውጥ የኢኮ ቱሪዝም ግንባታ በመሆኑ ይሄ ሁላችንም የምንኮራበት ነው። ባለፉት 6 አመታት በአማራ ክልል ፍላጎትን ለመሙላት ፈተናዎች ቢኖሩም የመንገድ መሰረተ ልማቶችን ጨምሮ ብዙ ስራዎች ተሰርተዋል። የህዝብን ጥያቄ በሚገባ መመለስ ባይቻልም የተሄደበት ርቀት መልካም ነው። መሰረተ ልማቶች አሉ፣ ግን በቂ ነው ብዬ አላስብም። ብዙ አሉ፣ ያልተሰሩ መንገዶች አሉ። ብዙ ተጀምረው ራሱ የቀሩ ብዙ መንገዶች አሉ። እነሱ ቢስተካከሉ ጥሩ ነው። እንጃው ሙሉ በሙሉ ጥሩ ነው የሚባል ነገር አይደለም። ጅምሮች ግን አሉ። ስቲል ውስጥ መንገዱ አሁን ላይ አስፋልት ነበር። በእኛ እድሜኛ እንኳን ልጅ በነበርንበት ተማሪ በነበርንበት ሰዓት ራሱ ውስጥ መንገድ አስፋልት ነበር። የምታየው ያ ፈርሶ እንደገና በኮብልስቶን ተቀይራ እንደገና የደበዘዘች ሀገር ነበረች። አሁን የመጣው ቲም አስፋልትን ውስጥ መስመር አስፋልት ከዋና መስመር አልባ ውስጥ ተጨማሪ አሁን ለምሳሌ ይሄ ሸለ ወደታች የምናየው መንገድ ሸርፍ ተራ ሰኞ ገበያ ጋራ ደረጃ ማመት 5 አመት 6 አመት ምናምን ረጅም አመት ተዘግቶ የቆዩ መስመሮች አሁን ክፍት የሆኑ መንገዶቹ አክሰስ ጀምረዋል። በተሰሩት ስራዎች በክልሉም በፌደራል መንግስቱም አሁን የክልሉ የመንገድ ሽፋን የጠጠር የአስፋልት ሆኖ ወደ 32000 ኪሎ ሜትር አካባቢ ሽፋን ደርሷል። ጣናን ትራስ ያደረገችው ዘምባባን እንደ ጃንጥላ የዘረጋችው ውብ ከተማ ባህር ዳር ላይ ከሐይቁ ዳርቻ መናፈሻዎችን ማስዋብ መንከባከብ ልዩ ስሜት አለው። ታጸዳለኝ፣ ይጠራርጋለኝ መንገዶችን። ከዛ በተረፈ ደግሞ ከዚህ ከሳሩ ላይ የሚወዳድቁትን እንጨቶችንና ቅጠሎችን እንለቃቅማለሁ። ተክላለሁ፣ ያለውን ነገር አንከባከባለሁ፣ ያው እከረክማለሁ። በጣም ደስ ይለኛል። ለምትል እኔ የዚህ ሰፈር ልጅ ነኝ እና በፊት እንደዚህ አልነበረም ነበር። አሁን ግን እንደዚህ ተውቦ አምሮ በማየቴ ግን በጣም እድለኞች ነን፣ ደስተኛም ነኝ። አንደኛው የግሪነሪ የማልማት ስራ ነው። ሁለተኛው የጌጠኛ መንገድ የማልማት ስራዎች ናቸው፣ ጌጠኛ መንገዶች። ሶስተኛ የአስፋልት ስራዎቹ ነው። እና በእነኚህ ዋና ዋና የስራ ዘርፎች ነው ምንስ በደንብ እየተሰራ ያለው። ማስተዳደረው ይሄን እየሰራሁ ነው። ይሄ በጣም ደስ ይለኛል። ይሄ ፓርኩ ለሁላችንም ለሀገርም ጠቃሚ ስለሆነ ድረስ
ያው እንግዲህ ለኛም እየጠቀመን ነው ያለ። ወጣቶች ስራ አጥ ነበሩ። አሁን ግን ስራ በማግኘታቸው ድል በመፈጠሩ በጣም ደስ ይለኛል። ደሞ ባህር ዳርም በጣም አምራልሽ ተዋዋለች። እንደመረጃዎች ከሆነ ባህር ዳር ከ700 ኪሎ ሜትር በላይ መንገድ አላት። ባለፉት 6 ዓመታትም ደረጃውን የጠበቀ መንገድ ተሰርቷል። በመሰረተ ልማት ግንባታ ረገድም ጽዱ በማድረግ በኩልም ጥቂት ከተሰራ ባህር ዳር ውበቷ ሰበብ ፈላጊ ነው። ኗሪዎቿ ተዋደው እንግዳ ተቀብለው ታሪክን ጠብቀው ይኖራሉ። ጥንታዊቷ የቱሪዝም መናገሻዋ ጎንደር ላይም በመሰረተ ልማት ግንባታ በመንገድ ግንባታ በኩል ጥሩ እንቅስቃሴ አለ። የአጼ ፋሲል ቤተ መንግስት እድሳት በጠቅላይ ሚኒስትር ዶክተር አብይ አህመድ በትኩረት እንዲሰሩ በመደረጋቸው ስራዎቹ እየተፋጠኑ ነው። አርባሽ አባወራዎችን የመስኖ ተጠቃሚ ያደርጋል ተብሎ ተስፋ የተጣለበት የጎንደር ከተማን የንጹህ መጠጥ ውሃ ችግርንም በዘላቂነት ይፈታል የተባለው የመገጭ ግድብ የመጠጥ ውሃና መስኖ ፕሮጀክት ግንባታው ከተጀመረ 10 ዓመታትን ተሻግሯል። ይህ ፕሮጀክት በፍጥነት ይጠናቀቅ ዘንድ በትኩረት እንዲሰራ ሰሞኑን በጠቅላይ ሚኒስትር ዶክተር አብይ አህመድ አቅጣጫ ሰጭነት ስራዎች ተጀምረዋል። ማህበረሰብና አካባቢን የሚመጥን መንገድ ሲኖር እንደ ልብ ከመንቀሳቀስ ባለፈ ለንግድና ትራንስፖርት ማመችነቱ ከፍ ይላል። ተጀምሮ የተጓተተው አንዱ ከጎንደር አየር ማረፊያ አዘዞ ያለው የመንገድ ግንባታም በፍጥነት እንዲጠናቀቅ ጠቅላይ ሚኒስትሩ በሰጡት ትኩረት ስራዎች ቀጥለዋል። የጎንደርና አካባቢ ማህበረሰብ ለውጡን ተከትሎ ብዙ በተስፋ ለውጡ እንዲመጣም በርካታ የልማት ጥያቄዎች አንዱ ለውጡ ምክንያት መነሻ ምክንያት ከነበረው አንዱ የልማት ጥያቄ ነው። ከለውጡ ማግስትም ህዝባችን ተስፋ ያደረጋቸው በርካታ የልማት ስራዎች አሉ። ነገር ግን ቀደም ባልኩት መንገድ እየተደነቃቀፈ በሚፈለገው መንገድ ባይሄድም በተጨባጭ ግን በአንድ በኩል ሰላማችን እያጸናን በሌላ በኩል ደግሞ ልማታችን እየሰራን በከተማችን በርካታ የልማት ስራዎች እየተገነቡ ነው ያሉት። በዚህም በተለይ ደግሞ የመንገድ ስራ በትልቁ እየሰራን ያለ ነው። በዚህ አመትም ያጠናቀቅናቸው ያሉ ወደ 22 ኪሎ ሜትር የጠጠር መንገድ ደረጃውን የጠበቀ ለአስፋልት እስኪቀረው ድረስ ያጠናቀቅንበትና በቀጣይ አመት ደግሞ ወደ አስፋልት አፕግሬድ ለማድረግ 22 ኪሎ ሜትር ሰፋፊ ደረጃቸውን የጠበቁ መንገዶች እየገነባን ያለንበት በተለይ ደግሞ ወደ 9 የሚሆኑ ድልድዮች ገንብተን እያጠናቀቅን ያለንበት ይሄ በተለይ ደግሞ ከምዕራብ ወደ ምስራቅ የሚያገናኝ መንገዶች እና ድልድዮች አልነበሩም። ስለዚህ ባለፉት አመታት አቅደን እየሰራን ያለነው መጀመሪያ ከዲዛይን ጀምሮ የከተማውን ማህበራዊና ኢኮኖሚያዊ እንቅስቃሴ ሊያሳልጡ የሚችሉ ስራዎች ነው እየተሰሩ ያሉት። ጎንደር እንደ ታሪኳና ስሟ የሚመጥን መሰረተ ልማትም እንዲኖራት ፒያሳ አካባቢ የኮሪደር ልማትም ለውበቷ ጭማሪ እንዲሆን ስራዎች ተጀምረዋል። በተራሮች መሃል የታጀበችዋ መቻቻልና ፍቅር ወግና ጨዋታ አዋቂ ማህበረሰብን ያቀፈችዋ ደሴ ለኗሪዎቿ የተመቸ መሰረተ ልማት እንዲኖር ባለፉት የለውጥ ዓመታት ብዙ ተደክሞባታል። የህዝባችን ትልቁ ጥያቄ የነበረው የመንገድ መሰረተ ልማት ነው። ከተማችንን ጥንታዊ ናት ብለናል፣ ግን የአስፋልት መንገድ የላትም። ዋናው መንገድ ከአዲስ አበባ ወደ ወልዲያ የሚያስኬደው ዋናው መንገድ ካልሆነ በቀር አስፋልቱ የፌዴራሉ መንገድ ማለት ነው። ከዛ ውጭ ለውስጥ መንገዶች አስፋልት አይደሉም። የኮንስትራክሽን ማሽነሪዎች የተሟላ ሊኖር ይገባል። የኮንስትራክሽን ማሽነሪዎች እነዚህን አሟልተ ወደ ስራ ካልገባህ አስፋልት አስበህ ሊሆን ይችላል፣ ነገር ግን አስፋልቱን በምን ሰራዋል? የአስፋልት ማሽኑ ከሌለ በጣም አስቸጋሪ ነው ማለት ነው። ስለዚህ ቁጭ ብለን መከርን፣ የኮንስትራክሽን ማሽነሪዎች ማሟላት አለብን ብለን ተመካክረን እንደ አመራር በጋራ አቋም ያዝን ማለት ነው። አቋም ከያዝን በኋላ በፍጥነት ማሽነሪዎቹን ለማሟላት የሚያስችል የፋይናንሻል ስርዓት አመቻችን ማለት ነው። ከባንክ ተበደርን። ቀጥታ የክልሉ መንግስት እንዲያግዘን ጥያቄ አቀረብን። ከቀረጥ ነፃ እንዲገቡልን ጥያቄ አቀረብን። በፍጥነት ኤልሲ እንዲከፈትልን ጥያቄ አቀረብን። እነዚህን ነገሮች የክልላችን መንግስት እውነት ለመናገር በጣም አግዞን ኤልሲም ተከፈተልን። ግዥን በፍጥነት ገዝተን እንዲገቡ ለማድረግ የሚያስችል ስራ ሰራን ማለት ነው።
ከሌሎች አጎራባች ከተሞች የሚያገናኙ ዋና መንገዶች ግንባታ የከተማዋን ውስጥ ለውስጥ መንገድና ድልድይ በመስራትም የማህበረሰቡን ፍላጎት ለማሟላት ጥረት ተደርጓል። ከተማዋን ጽዱ ማድረግ ለማስዋብም የኮሪደር ልማት እየተሰራ መሆኑን መጎብኘት ይቻላል። የከተማችን ውበት እንደምታዩት ነው፣ እጅግ በጣም ውብ ነው። የተሻለ ገጽታ ነው ያለው። የመንገድ አካፋዮችም እንደምታዩቸው በአጭር ጊዜ ውስጥ የተሰሩ ናቸው። አሁን ይሄ የተለየ የሚያደርገው ምንድን ነው የሚለውን ማሳየት የምንፈልገው በመንግስት በጀት ተሰርተው ቢሆን ምንም የተለየ ነገር ላንለው እንችላለን። የተለየ ሊያደርገው የሚችለው ምንድን ነው? ትልቁ ነገር በህዝብ ተሳትፎ ህዝቡ ገንዘብ አዋጥቶ ጊዜውንም ሰውቶ ራሱ አውጥተን በሰጠነው ዲዛይን መሰረት ሰርቶ እንደዚህ ሲያስረክብ እና የከተማውን ውበት የበለጠ የተሻለ እንዲሆን እንደዚህ ተባባሪ ሲሆን ከማየት በላይ ምንም የሚያስደስት ነገር የለም ማለት ነው። ቀዝቃዛ የአየር ጸባይ ያላት ደብረ ብርሃን ከተማ በ1958 ዓ.ም ተመረተ ነበር ኢንዱስትሪዎች ስራ የጀመሩባት። አሁን ከ880 በላይ ኢንዱስትሪዎች ስራ ላይ ናቸው። ከዛ ውስጥ ደግሞ ከ620 በላይ የሚደርሰው አምራች ዘርፍ የምንለው የማኑፋክቸሪንግ ዘርፍ ነው። ይሄ በ3-4 ዓመት ውስጥ መሰረታዊ ለውጥ የመጣበት ነው ብለን ነው የምንወስደው። ከ220 በላይ የአገልግሎት ዘርፍ የምንለው በሆቴል ዘርፍ፣ በሌሎች ዘርፎች፣ በማህበራዊ አገልግሎት ዘርፎች የተሰማሩ ፕሮጀክቶች ናቸው ያሉ። ስለዚህ የደብረ ብርሃን ዕጣ ፈንታ ኢንዱስትሪው ይወስነዋል የሚለውን በተለይ 80% እና በላይ ሊሆን የሚችለው የማኑፋክቸሪንግ ዘርፉ በአጭር ዓመታት ለውጥ እያመጣ ነው ያለው። በቅርብ ጊዜያት ስራ የጀመረው የበላይነህ ክንዴ ቢዝነስ ግሩፕ ፊበላ የመኪና መገጣጠሚያ ፋብሪካ ለስራ ፈላጊዎች እድል ከመሆን ባለፈ የውጭ ምንዛሬን በማስቀረት ስለ ሀገር የበኩሉን እየተወጣ ነው። ሰራተኞችም በህይወት መንገዳቸው ለኑሯቸው ትልቅ አማራጭ አድርገውታል። ደብረ ብርሃን የፊቤላ ኢንዱስትሪ የኤሌክትሪክ መኪና መገጣጠሚያ በቀን ወደ 12 ተሽከርካሪዎች ማምረት ይችላል። አሁን በ40% ነው ምርት የጀመር ነው። በሙሉ አቅሙ ሲጀምር ከ1000 በላይ ሰራተኞች የስራ እድል ይፈጥራል ብለን እናስባለን። አሁን በቋሚም በጊዜያዊም ከ400 በላይ ሰራተኞችን የስራ እድል ፈጥሯል። ይህ ትልቅ አስተዋጽኦ ነው ለደብረ ብርሃንና ለሰሜን ሸዋ አካባቢ። የተማርኩትን የትምህርት ዘርፍ በስራ ክህሎት እንዳዳብር ረድቶኛል ማለት ነው። ያው አሴምብሊንግ ነው ድርጅቱ የሚሰራው፣ የመኪና መገጣጠም ነው። አሴምብሊንግ ላይ ጆይን እስካረጉ ድረስ ደግሞ የቲዎሪ ላይ የያዝኩትን የትምህርት እውቀት መሬት ላይ ተግባራዊ እያደረግ ነው ማለት ነው። የገጽታ ግንባታ ላይም ትልቅ አስተዋጽኦ አለው። ይህ በአገራችን ትልቁ የሆነው የኤሌክትሪክ መኪና መገጣጠሚያ እዚህ አማራ ክልል ደብረ ብርሃን የሚገኝ በመሆኑ እንደ አይከንም የሚወሰድ ነው። እነዚህን ምርቶች ለመግዛት ከተለያዩ አካባቢዎች ወደዚህ በሚመጡበት ሰዓት ለሆቴል ኢንዱስትሪው ለቱሪዝሙም አስተዋጽኦ አለው ብለን እናምናለን። እኛን አሴምብሊንግን እያሳዩን ያለ ቻይኖቹ ናቸው። የስራ ባህልን እንድንኮርጅ ወይም ደግሞ አዶፕት እንድናደርግ ወደ እኛ የስራ ባህል እንድናመጣ ጠቅሞናል። ያው እንደምናውቃቸው ስራ ላይ ታርጌት ናቸው፣ ጊዜን በአግባቡ ነው የሚጠቀሙት። ከእነሱ የሆነ ልምድ የስራ ልምድ እንድንቀስም ትልቅ እድል ፈጥሮልናል። ሙያዊ የሆኑ ነገሮችንም ደግሞ ወደ እኛ እንድናመጣ እድል ፈጥሮልናል። እኔም በዛ ተጠቃሚ ሆኛለሁ ማለት ነው። የተለያዩ ኢንቨስትመንትና ኢንዱስትሪዎች እንቅስቃሴ ለኢትዮጵያ ታምርት ስራ ላይ ናቸው። ከተማረው እስከ ጉልበት ሰራተኛው በኢንዱስትሪዎች ይሰራሉ። ፋብሪካዎችም ቀደም ባሉት ዓመታት ከውጭ ገቡ የነበሩ ምርቶችን አሁን በሀገር ልጅ እጅ እያመረቱ ራሳቸውንም ሀገርንም በብዙ መልክ እየጠቀሙ ነው። ኢኮኖሚው እንዲያድግ ከፍተኛ ጥረት እየተደረገ ነው። በዛ ዓመት 190 የሚሆኑ ባለሀብቶች የኢንቨስትመንት ፍቃድ አውጥተዋል። እነዚህ 190 የሚሆኑ ባለሀብቶች 58.6 ቢሊዮን ብር የሚሆን ካፒታል አስመዝግበዋል። መሬት ለመስጠት በዝግጅት ላይ ነው ያለ ነው። ከፍተኛ የሆነ የኢንቨስትመንት ፍሰት ነው ያለው በአምራች ዘርፉ በአገልግሎት ዘርፉም ማለት። በሌላ በኩል ደግሞ በኢንዱስትሪው ዘርፍ እነዚህ 87 የሚሆኑ አምራች ኢንዱስትሪዎች
መሬት ተረክበው ለመገንባት በዝግጅት ላይ አሉ። በዚህ ሁለት አመታት የተጀመረውና በዛ አመት በስፋት የሄድንበት ኢትዮጵያ ታምርት የሚለውን ንቅናቄ መሰረት ያደረገ ስራዎች ተሰርተዋል። ወደ 24 ኢንዱስትሪዎችን ወደ ማምረት እናስገባለን ብለን እናያቀርነው። እስካሁን ባለው ሂደት ከ20 የሚበልጡ ኢንዱስትሪዎች ወደ ማምረት ማሸጋገር የተቻለበት ነው። ድርጅቱ በተለያዩ ጊዜዎች ላይ እንደየገበያው እንደወቅቱ ሁኔታ በጊዜያዊ በቋሚ በአዳር በቀን ሰራተኞችን ይዞ ይሰራል። አሁን ባለንበት ወቅት ውስጥ 1100 የሚሆን በጊዜያዊና በቋሚ እንደዚሁም ስታፍ ላይና የተለያዩ ቦታዎች ላይ የሚሰሩ ሰራተኞች አሉን ማለት ነው። ኢንዱስትሪዎች ፈተና ቢጫናቸውም በጥሩ ደረጃ እያመረቱ ነው። ድርጅቱ ሎካል ገበያዎችና የውጭ ገበያዎችን አፍሪካ ውስጥም እንደዚሁ ምስራቅ አፍሪካ እና የተለያዩ የመካከለኛው ምስራቅ ላይ ያሉ ገበያዎች ላይ በትዛዝ ኤክስፖርት ስራዎችን ይሰራል። በአገር ውስጥም ደግሞ ሎካል ኤጀንስ ምርቶችን በማምረት ለገበያ ያቀርባል ማለት ነው። ፋብሪካም በገንዘብም የተጀመረው ስራ በጣም ጥሩ ነገር ነው። እያስገኙት ያለው የኢንቨስትመንት የውጭ ምንዛሬ ግኝትም በጣም ጥሩ ተብሎ የሚወሰን ነው። በምርትም አይነት ተገኘውም የገቢ አይነት ማለት ነው። ልጅነቱ ከቤት እንስሳት ከላሞችም ጋር ነበር። አሁንም እንዲያ ነው። መኖ ሳያጓድል የሚያቀርብላቸው ለቤት እርጎ ወተት እንዲትረፈረፍ ብቻ አይደለም፣ አሻግሮ የሚያስበው ለውጥ አለ። የወጣትነት የአሁን ስኬቱም ከገጽታው ይነበባል፣ አንደበቱም ይናገራል። በመጀመሪያ ደረጃ ስንደራጅ 6 ነበርን። ያው ከእህትና ከወንድሞች ጋር ነው እና የተደራጀሁት 6 ነበርን። ያው በሁለቱ በራሳቸው ምክንያት ማህበሩን ለቀዋል። ስለዚህ አሁን ላይ 4 ሆነን ነው ይሄን ማህበር የምናንቀሳቀሰው ማለት ነው። በፊት የነበረን ካፒታል እንደ መነሻ በወጣት ፈንድ ነው የጀመርነው ስራው። ያኔ ደግሞ የወጣት ፈንድ 900 ሺህ ብር ነበረ። በዚህ በአራት አመት ውስጥ በጣም ከምነግር በላይ ውጤታማ ሆነናል። ደግሞ ሌላ ባለስኬት ሩቅ አላሚ ባለ ተስፋ ከአምስት ዓመታት በፊት በ40 ሺህ ብር ብድር የጀመረው ዶሮ እርባታ አሁን 12 ሚሊዮን ብር መድረሱ ትልቅ ማሳያ ከመሆኑም በላይ ለራስ እንደ ልብ መጠቀም ደግሞ ሌላ ትርፍ ነው። ዘርፉ በጣም አዋጭ ነው። በአጭር ጊዜ ውስጥም መለወጥ የምትችል ነው። ብዙ የስራ እድልን መፍጠር ትችላለህ። የራስ ስራ ነው። ነፃነት አለው፣ ገቢ አለው። ምሰራው ለራስ ነው እና ለራሳችን እንጠቀማለን፣ ልጆች እናስተምራለን፣ ከዛም የስራ እድል እንፈጥራለን እና በስራው በጣም ደስተኛ ነን። በምግብ ራስን መቻል ብዙ መልክ አለው። በእንቁላል፣ በስጋ፣ በወተት ምርትን ከፍ ለማድረግ ብዙ ጸጋዎች አሉ። በዚህ ረገድ በጎንደርና ደብረ ብርሃን አርአያ የሚሆኑ ግለሰብና ማኅበራት ውጤታማ ሆነዋል። የምግብ ሉዓላዊነት ማረጋገጥ ክብርን ማስጠበቅ ሲሆን በተለይም ደግሞ በስጋ፣ በእንቁላል፣ በወተትና በማር ምርት የተትረፈረፈ ምርት እንዲገኝ ለማድረግ ታስቦ እየተሰራ ነው ያለው። በከተማችንም እውነት ለመናገር ትልቅ ውጤት ካመጣንበት ይሄ ዘርፍ ነው። በተለይ በወተት ላም፣ በዶሮ፣ በእንቁላል፣ በስጋ ይሄ ቀላል የሚባል ውጤት አላመጣንም። ደብረ ብርሃንን ስናነሳ አንዱ ፖቴንሻል ብለን የምንወስደው የእንስሳት ዘርፉን በጣም ከፍተኛ ነው አሁን ባለው ሁኔታ። ከዚህ ውስጥ የወተት ላሞች እርባታ በስፋት እየተሰራ ነው ያለው። የዶሮ እርባታ በስፋት እየተሰራበት ያለበት ሁኔታ ነው ያለው። ስለዚህ በተለይ ምርታማነታቸው ሊጨምሩ የሚችሉ ስራዎች ትኩረት ተደርገው እየተሰራ ነው ያለው። ይሄ ለደብረ ብርሃንና አካባቢው ብቻ ሳይሆን በተለይ የእንስሳት ዘርፉና የዶሮ ዘርፍ ለማዕከላዊ ገበያም በማቅረብ ረገድ ወደ ቀዳሚነት ደረጃ እየመጣ ነው። ወተትም ይሁን እንቁላል፣ ስጋ አቅም ያላቸው ሰዎች የሚገዙት የሚጠቀሙት እስኪመስል ድረስ በገበያ በተወደደበት በዚህ ጊዜ ለሌላ የተረፉት እንደሚሉት መንገዳቸው አድካሚ ቢሆንም መነሻቸው ትንሽ፣ መድረሻቸው ትልቅ፣ አሁናቸው የደስታ ነው። መጀመሪያ ስንጀምር 600 ዶሮ ነው 600 የእንቁላል ጣይ ዶሮዎች ይዘን የጀመርነው። በሰፊው ስራችንም አሳድገን በፋይናንስም እኛ ተጠቃሚ ሆነን ሌሎችንም ከፍተኛ የሰው ኃይል ቅጥር ይዘን የምግብ ፍላጎትም ወይም የእንቁላል ፍላጎትን የአካባቢውንም እርካታ ፈጥረን
እኛም ተጠቅመን አካባቢውንም መጥቀም ነው አስበን እየተንቀሳቀስን ያለን ነው። ወደ ቺዝን ቀይረዋለን። ዘመናዊነቱ አለ። ማቀናባበሪያ ትንሽ አለችን። በሰዓት 80 ሊትር ምትሰራ ወደዛ እናደርጋለን። ቅቤን እንሰራለን። ምን እንሰራለን? አሁን ያወቅ ከብዙ ማአሻሽለናል። እንደዛ ጊዜው ዝም ብለህ ወተቱን በሙሉ አታፈስም፣ ቅቤውን ታነሳለህ። ምን ትላለህ? ከብዙ ነገሮች ታያለህ። በከተማ ግብርና በሌማት ትሩፋት ሰፊ ስራ ወደፊት እንደሚጠበቅብን ይሰማኛል። አሁን በደረስንባቸው የሰራናቸው ስራዎችም ቀላል ናቸው ማለት አይደለም። ሸዶች አሉን ያዘጋጀናቸው፣ በእነዚያ ላይ የዶሮ እርባታ አስገብተን አሁን ሰፊ ስራ እየተሰራ ነው ያለው። በተጨማሪ የወተት እርባታ በሰፊው እየሰራን ነው ያለነው። በጣም በሰፊው እየሰራን ያለነው የወተት ኮሪደር፣ የስጋ ኮሪደር፣ የአትክልት ኮሪደር የሚባሉ በመንገድ በዋና አስፓልት ቦታዎች ላይ አመቻችተን ሰጥተን እዛ ህብረተሰቡ እየገዛ የሚጠቀምበትን እድል ፈጥረናል። በርግጥ የተሰራው ጤታማ ቢሆንም የበለጠ የሚያተጋ እንጂ የሚያኩራራ አይደለም። ከዚህ በላይ እንዲሰራ ምቹ ሁኔታዎች ውስጥ ቁርጠኛነትም ያስፈልጋል። የጣና በረከት የአባይ ጸጋም ለትጉሃን እንጀራና ኑሮ ነው። እኛ ሪሶርሳችን በጣም ብዙ ነው። አባይ አለ፣ ጣና አለ፣ የተለያዩ ወንዞች አሉ። እነሱን ይዘን ያው የሰው ተጠቃሚው የሚከፍለው ክፍያ የተመጣጠነ አይደለም እና እኔ ደግሞ በተሻለ በኩሬ አድርጌ ምርት ባመርት፣ ሁለተኛ ደግሞ እዚህ ጋር ከመንገድ ዳርም በመሆኑ የተነሳ እዚህ ጋር አዲስ ትኩሱን አሳ ለማህበረሰቡ እዚህ ጋር ሬስቶራንት ከፍቼ ብሰራ ያዋጣኝ ነው። እዚህ ገብተን እየሰራን ያለ ምንሰራውም አሳ ነው። አሳ ከአስጋሪዎች እንረከባለን። ያው እኛ እንደዚህ ፍሊቶ እናወጣለን፣ ግህት የሚባላል ፍሊቶ እናቀንባብራለን። ለባለ ሆቴል እና ለበላተኛ እናከፋፍላለን። ወደ 14 የሚደርሱ የአሳ ኩሬዎች ማዘጋጀት የተቻለበት በአንድ ዙር ሃርቨስቲንግ ብቻ ከ300 እስከ 400 ሺህ ብር የሚያገኙበት የአሳ ኩሬዎች የተሰሩበት፣ በአጠቃላይ አሁን በከተማችን በማይታመን ደረጃ ወደ 49 የሚደርሱ የአሳ ኩሬዎች አሉ። በጣም ዘመናዊ የሆኑ ከፍተኛ የአሳ ምርት የሚመረትባቸው ከጣናና ከአባይ በተጨማሪ ማለት ነው። ሴትነትና እናትነት ያልፈተናት ንብ አናቢ ብርቱ ሴት የምትናገረውን በተግባር እየኖረች ነው። ልማነብ ከጀመርኩ ወደ አንድ አራት ዓመት ሆነኝ። ስጀምር ከቤት ነው እንዲሁ አጋጣሚ ቤት መጥተው ሲያርፉ እነሱን ይዤ በዛ ምክንያት ነው የጀመርኩኝ፣ ከግቢ ውስጥ ማለት ነው። ከዛ ያው ቦታ በመጠየቅ አንድ ዓመት ሆነኝ እዚህ ከጀመርኩኝ። አሁን ጥሩ ስራ እየሰራው ይገኛለሁ። ወደ 550 ቀፎዎች አሉኝ። ከእነሱ ኪሎ ከእያንዳንዱ 20 ኪሎ ይገኛል በትንሹ ማለት ነው። ማክሲመም ሲሰራ እንጂ ከዛም በላይ የሚገኝ እስከ 25 ይገኛል። ከአንዱ 20 ከአንዱ 15 እንደዛ ሆኖ ማክሲመም 20 ኪሎ ይገኛል። እና በአንዴ ከሚቆረጠው ወደ 11 ኩንታል ማር ይገኛል ማለት ነው። ከጓሮ እስከ ሰፊ ማሳ ማምረት የሚችል ለም መሬት ባላት ሀገር፣ ለእንስሳት ሀብት የተመቸ ተፈጥሮ ባላት ኢትዮጵያ ግብርናው ይመራበት የነበረው ልክ አልነበረም። በለውጥ ጊዜያት ያ ተስተካክሎ ከፍጆታ እስከ ገበያ ማድረስ ተችሏል። ይህ ለስነ ምግብ ስርዓቱ በጎ አስተዋጽኦ አለው። ለወጣቶች የሥራ አማራጭ ሆኗል። ኑሮውን ማሻሻልም ተችሏል። በግብርና ዘርፍ ከመኸር እስከ በጋ ይመረታል። የግብርና ቴክኖሎጂን በመጠቀም የሚታረስ መሬትን በማብዛት ምርትን ማሳደግ እንደሚያስችል ካለፉት 6 ዓመታት መረዳት ይቻላል። አሁን ላይ በአማራ ክልል ስንዴ፣ ሩዝና ሌሎች ሰብሎችን ጨምሮ በዓመት 2 ጊዜ ማምረት ጥቅም የጎላ መሆኑን ይመሰክራሉ። ስንዴ ዘርተን አናውቅም። አባቶች በሚያመርቱት ምርት ድንች፣ ጎመን የመሰሉ በልጋ የመሰሉ ነው የምናውቅ እንጂ ስንዴ የሚባል እስካሁን አናውቅም። አሁን ግን መንግስቱ ተመራምሮ ያመጣልን ስንዴ ምርት ነው በሚለው
አሁን ስንዴም ተለቆልን እየሰራን ያለን። የሚታረሰው መሬት እየጨመረ የሚመረተው ምርት እየጨመረ እየመጣ ነው። በክልሉ ደረጃ አሁን ወደ 160 ሚሊዮን ኩንታል ምርት የሚመረትበትን አቅም ፈጥረናል። የሚታረሰው መሬትም ከ6 ሚሊዮን ሄክታር በላይ እየሆነ ስላለ ይሄንን አስፍተን መሄድ ይጠበቃል። በተለይ የመስኖ ልማት ላይ ደግሞ ትኩረት ማድረግ አለብን። ከመስኖ ልማት በተለይ ኢኒሼቲቭ እየተሰራ ያለው የስንዴ ልማት ነው። ስንዴ ይለማባቸዋል ወይም ስንዴ ይታረሳል ተብሎ በማይታሰባቸው አካባቢዎች ሁሉ ስራ እየተሰራ ነው። በአማራ ክልል ከሰሜኑ ጦርነት እስካሁን ግጭት ባለው ሂደት የትምህርት ዘርፉ ተጎድቷል። ጎንደርን ጨምሮ አብዛኞቹ የምስራቅ አማራ የትምህርት ተቋማት የመውደም የላቦራቶሪ የክላስ ራሞች የመውደም ደረጃ ደርሷል። አሁን ደግሞ በውስጣችን ባለ በአጠቃላይ በምዕራብ አማራውም በሁሉም በኩል ያለ የትምህርት ተቋማት ችግር ገጥሟል። በዛ ውስጥ ሆነን የመማር ማስተማር ስራውን ከችግሩ በላይ ሆነን ለመስራት ተሞክሯል። ባለፉት አመታት ዘርፉን ለማከም ብዙ ባይገፋበትም ትምህርት ለትውልድ እንዲሆን በማድረግ በኩል በጎ ጅምሮች አሉ። ይሄ ግንባታ የተገነባው ምና ነው። ዘንድሮ ግን ከበፊቱ ያለው ነገር ምንድነው? ከተማሪዎችም እንደሰማሁት አሁንም እንዳየሁት ከሆነ ይሄ ራሱ ግንባታው በመገንባቱ ተማሪው የመቅረት ነገር የለውም። ኦን ታይም ሁሉም 100% ይገኛል። አንደኛው የማቋረጥን የመቅረትን እንደገና ደግሞ የትምህርት ፍላጎትን ይጨምራል። ሪፎርም የተደረገባቸው የማህበራዊ ልማቱ ላይ ይሄ ትውልዱ በምክንያት ላይ ብቻ ተመስርቶ እንዲያምን ትውልዱ ቲዎሬቲካል ካፓሲቲ ብቻ ሳይሆን የተግባር ተኮር እውቀት እንዲኖረው አድርጎ መቅረጽ እና ተግባር ተኮር እውቀቱ ደግሞ ዘመኑ የደረሰበትን ቴክኖሎጂ የሚጠቀም የሚያስብ የሚያመነጭ ትውልድ እንዲፈጠር በሀሳብና በቅድ ደረጃ ተይዞ ስራ ሲሰራ ቆይቷል። ባለፉት የለውጥ ዓመታት የጤናው ዘርፍ የሕክምና አገልግሎት አሰጣጡን በማሻሻል ጤና ተቋማትን በመገንባትና በማስፋት መልካም ጅምሮች አሉ። ከዚህ የበለጠ መስራት ግን የቤት ስራ ነው። እዚህ ጤና ጣቢያ አገልግሎት እጅግ በጣም ደስተኛ ሆነው እንደሚመለሱ አገልግሎቶች ሁሉንም እዚሁ ስለሚያገኙ እጅግ በጣም ደስተኛ እንደሆኑ ነው የምንሰማው። ብዙ ሰዎችም አገልግሎቶች ተጠቃሚ ናቸው። እዚህ ጤና ጣቢያ ነው የአገልግሎቱን አሰጣጡን የተሻለ ለማድረግ የኢንፍራስትራክቸር ማስፋፊያ ያስፈልጋል። የሰው ኃይል መጨመር አለበት። እንደዚሁም ደግሞ የህክምና መሳሪያዎች ይህን ጤና ጣቢያ በጤና ጣቢያ ደረጃ ሳይሆን መታየት ያለበት እንደዚህ በፕራይመሪ ሆስፒታል ደረጃ ቢታይ እና መድኃኒት እጥረት አለ፣ የህክምና አገልግሎት መሳሪያዎች እጥረት አለ። ስለዚህ ከዚህ በላይ መስጠት እንችል ነበር አገልግሎት፣ ግን የሀገሪቱ ነባራዊ ሁኔታ ይመስለኛል አልፈቀደልንም። ማስፋፋት ይቻላል። ለምሳሌ አሁን እንደሚታየው ከኋላ የምታየው የኦፕራሲዮን አገልግሎት ጠባብ ናት፣ ሰፋ ማለት ነበረበት። እንደዚሁም ደግሞ የተሟሉ ክፍል መኖር ነበረበት። ብዙ የሚቀረው ነገር አለ፣ ግን በዚሁ እኛ ኮምፕሮማይዝ ደሆንም እየሰራ ነው። አረንጓዴ አሻራም ሌላው በክልሉ የተሰራ ሁለንተናዊ ፋይዳ ያለው ተግባር ነው። የአትክልትና ፍራፍሬ ዘርፉን ለማሻሻል የአረንጓዴ አሻራን ፕሮግራምን እና ኢኒሼቲቭን እንዱ ተራ የችግኝ መትከል አድርገው የሚወስዱት ብዙ ሰዎች እንዳሉ እገነዘባለሁ። እሱ ጉዳይ የተራ ችግኝ መትከል አይደለም። በአጠቃላይ ያለው የአረንጓዳማነትን የመሬት መራቆትን የመመለስ ብቻ ሳይሆን መሬት መራቆትን ስንመልስ ጎን በጎን ኢኮኖሚውንም ከፍ ማድረግ ነው። ከኮምፖስት ቀበራ ጀምረን አካፈር ሁሉ እናዘጋጃለን። ጠቅጣቂዎች ራሱ እንደገና ደግሞ የስራ እስከ 60 እና 50 ያላነሱ ለሁለት ወር
ይቀርባሉ። በወር ውስጥ እና በየወር ውስጥ በየአመት ውስጥ ከ80 ላነሰ የስራ ድል እየተፈጠረለን 1.5 ቢሊዮን ችግኝ የፍራፍሬም ሌሎች የዛፍ ችግኞችን ለመትከል ቅድመ ዝግጅት ተደርጎ ወደ ስራ እየተገባ ነው። ይሄ በተደጋጋሚ አረንጓዴ አሻራ ከተጀመረ በኋላ በዚህ ልክ እየተተከለ የመጽደቅ ምጣኔም ከፍ ያለ ደረጃ ላይ ያለ ስራ እየተሰራ ስለሆነ በደን ሽፋን ላይና አጠቃላይ ከደን ዘርፉ የሚገኘው የኢኮኖሚ ተጠቃሚነት እያደገ እንዲመጣ አድርጓል። እዚህ መስራቴ በጣም የስራ እድል ፈጥሮልኛል። እንደገና ልጆች አሉኝ፣ ልጆችን አሳድጋለሁ። ከዛ እንደገና በመንግስት ደረጃም ሆነ በግልም የምንተክለው ችግኝ በጣም በብር ሽያጭም ሆነ በደን እንትንም በጣም አስደሳች ነው። ምንም እንኳን በክልሉ ተከስቶ የነበረው የጸጥታ ችግር የሐሰተኛ ደረሰኝ መበራከት፣ ደረሰኝን ያለመቁረጥ፣ ታክስ ማጭበርበርና ሌሎች ፈተናዎች ቢገጥሙም በ2016 የበጀት ዓመት ከ41 ቢሊዮን ብር በላይ ገቢ ተሰብስቧል። ይህ ከ2015 ዓ.ም ተመሳሳይ ወቅት ጋር ሲነጻጸር ከ3.18 ቢሊዮን ብር በላይ እድገት አለው ማለት ይቻላል። አምናና አቻምና ከነበረው ሁኔታ አንጻር ከታየ የተሻለ ገቢ ሰብስቧል በዚህ ዓመት ክልሉ። ይሄንን የገቢ እንትን ከአጠቃላይ ከታክስ ቱ ጂዲፒ ሬሾ ኮሰርከው ዝቅተኛ ነው። የክልሉ ግማሽ አካባቢ የገቢ አሰባሰቡ ከ30% በታች በሆነበት 40 ቢሊዮን ብር መሰብሰብ የክልሉ ፖቴንሻል ምን ያህል እንደሆነ ትምህርት እና አቅሙን ያሳየበት አፈጻጸም በመሆኑ በዚህኛው በትምህርትነት ይወሰዳል። በአማራ ክልል ከፈተናዎች ጎን መሰል ዘርፈ ብዙ ሀቆች አሉ። ከግለሰብ እስከ ሀገር መልክ ያላቸው ተጨባጭ ስራዎች ህይወት የቀየሩ፣ ኑሮ ያሻሻሉ፣ ነገን የሚጠቁሙ ለውጦች ባለፉት 6 ዓመታት ታይተዋል። ከመንገድ መሰረተ ልማት እስከ ጎርጎራ ሪዞርት ዘመን ተሻጋሪ ስራዎች፣ ሐሳቦች በተግባር የሰመሩ ቢሆንም ከሰሜኑ ጦርነት እስካሁኑ የጸጥታ ችግር ፈተናዎች አሉ። በክልሉ በሙሉ አቅም ያለ ሰላምና ጸጥታ ችግር ቢሰራ ኑሮ ምን ያህል ሊሰራ እንደሚችል መገመት አያዳግትም። ሁሉ ነገር ሰላም ነው። ሰላም ሲኖር ነው አንተ የፈለከውን መስራት የምትችለው። ሰላም ከሌለ አይደለም ሰርተ መለወጥ ገብተ መውጣትም አትችልም። ስለዚህ ሀገራችን ሰላም ካደረገልን ለወደፊት አይደለም በክልሉ ደረጃ ሳይሆን በአገር አቀፍ ደረጃ በእንስሳት ሀብቱ ዘርፍ ላይ ተጽዕኖ ፈጣሪ መሆን እንፈልጋለን። የሰላም ዋጋው ትልቅ ነው። እኛ ያን ስንሰራ ሰላም ስለሆነ እኮ ነው። ሰላም ባይኖር ኖሮ ማንም ሰው አውጥቶ መስራት አይደለም መመገብ አይችልም። እኔ እናንተ ዝቅ ቁመን ማውራት አንችልም ነበር። የሰላምን ዋጋ ማህበረሰቡ በትልቁ ማወቅ አለበት። ያላወቀው ያወቀውም ደግሞ ሰላሙን መጠበቅ አለበት፣ በጋራ በመሆን ማለት ነው። ይሄ የሰላም ጉዳይ እንቅልፍ የሚነሳ በጣም ትኩረት የሚሻ ትልቅ ጉዳይ ነው። ትልቁ ነገር በዓለማችን ላይ ማልፎ አገራችን ላይ ሰላም ትልቁ ነገር። አሁን የአሳ መኖ እጥረት አጋጥሞኝ ነው እንጂ እስካሁን ድረስ ብዙ ምርት ማውጣት ይችል ነበር። ግን አጋጣሚ የኛ እዚህ ባህር ዳር ላይ ማቀናበር የለም። የአሳ ደብረ ዘይት ነው አለማ የሚባለው፣ እዛ ነው የሚመጣ። እሱን ለማምጣት ምን አጋጠመና የሰላሙ ችግር መምጣት አልቻለም። ስለዚህ የሰላም ችግሩ ከፍተኛ የሆነ የስራ ሞራልም እንዳይኖር ያደርጋል። እና ሰላም ትልቁ ነገር ዋጋ ያላት ሰላም ነው። በችግር ውስጥ የተሰሩ ጥቂት ያይደሉ የሚታዩ ናቸው። ይሁን እንጂ አምራች ኢንዱስትሪ ተፈትኗል። ማህበራዊ ዘርፉም የህብረተሰብ እንቅስቃሴውም ተገድቧል። በአማራ ክልል ያለፉት የለውጥ ዓመታት በግብርና በኢንዱስትሪውና በመሰረተ ልማት ያለው አፈጻጸም ሲፈተሽ የሚያስተምረው ብዙ ነው። በችግር ውስጥ ሆነን በተለይ ልማትን የሚመራውት የመንግስት አመራሮች፣ የሲቪል ሰርቫንት ባለሙያዎች በነጻ ተንቀሳቅሰው ታች ከአርሶ አደሩ ጋር፣ ከኢንዱስትሪ ባለቤቶች ጋር፣ ከትምህርት ቤቶች ጋር፣ ከጤና ተቋማት ጋር ተገናኝተው ስራዎችን ቢመሩና ቢያሳልጡ ምን አይነት ውጤት እንደሚገኝ ያሳያል። ምን
ምንም እንኳን በክልሉ አሁን አንጻራዊ ሰላም ያለ ቢሆንም የሰላምና ጸጥታ ችግሩ በሁሉም ዘርፍ የታቀደው እንዳይሞላ አድርጓል። ተጎጁ ክልሉና ኗሪዎች ሀገርም ሁሉም ነው። መፍትሄውም ያለ በሁሉም እጅ ነው። ካለፈው ስህተት መማር የግጭትን ኪሳራ ማሰብ ያስፈልጋል። ሁሉንም ተግባራቶቻችን በአሰብ ነው የእቅድ ልኬት ልክ መፈጸም እንዳንችል የሰላምና ጸጥታ ሁኔታው ችግር ፈጥሯል። ይህንን ማስተባበል እና መለባበስ አያስፈልግም። የክልሉ የምርት ዝውውር ተጎድቷል። የክልሉ የኢኮኖሚ ተቋማት ተጎድተዋል። ትምህርት ቤቶቻችን ተጎድተዋል። የአበባ ልማት ቦታዎቻችን ተጎድተዋል። ኢንዱስትሪዎቻችን ተጎድተዋል። ወደ ክልሉ መጥቶ ልማትን ለማልማት የሚያስችል የአስተሳሰብ የስነ ልቦና ስብራት በባለ ሀብቶች ዘንድ እንዳይኖር የሚያደርግ ስጋት ፈጥሯል። በተለይ ኢንዱስትሪ ዘርፉ ላይ ማሻሻያ ስራዎች የምንሰራቸው የመሬት አቅርቦቱን ወደዚህ የሚቀጥለው ዓመት እንዲገፋ ያደረገው አንዱ መሰረታዊ ምክንያት የሰላም እጦት ነው። ይሄ በሙሉ አቅም ቢሰራ ኖሮ ግን ከተማችን ላይ ትልቅ ለውጥ ይመጣ ነበር። የስራ አጥነት፣ የኑሮ ውድነት የሚባሉት የገጠመን የኢኮኖሚ መቀዛቀዝ ባልተከሰተ ነበር። ይሄንን በጊዜ መመለስ ካልቻልና ማረም ካልቻል የክልሉ ኢኮኖሚ እና ማህበራዊ ልማት እየተጎዳ አጠቃላይ ምስቅልቅል ውስጥ ያስገባል። እንደነዚህ አይነት ምስቅልቅል ውስጥ ደግሞ ገባን ማለት ሄዶ ሄዶ የምንመራውን ህዝብ ጥቅም ተጻረን እየቆመ ስለሆነ የትኛው ወንበር ላይ ብንቀመጥ ውጤቱ በድምር ደረጃ ዜሮ ስለሚሆን ውጤቱ በድምር ደረጃ ክልሉን አፍርሰንና አቃጥለን አመዱ ላይ ተቀምጠን ለመምራትና አመዱን ለማፈስ ስለሆነ የምንሰራው አመድ ማፈስ ውጤት ስለማይሆን ሁላችንም አመድ እንዳናፍስ ጥንቃቄ አድርገን በመንግስት በኩልም በሆደ ሰፊነት በተደጋጋሚ የተደረጉትን የሰላም ጥሪዎች ከልብ ለማስፈጸም ቁርጠኝነቱ አለ። ታጥቀው እየታገሉ ያሉ ኃይሎችም ይህንን የሰላም አማራጩን በደንብ መጠቀም እየሄዱበት ያለው ጉዳይ አመድ ማፈስ እንጂ ለአማራ ህዝብ የሚያመጣው አንዳችም ጥቅም አለመኖሩ ነው። አምራች ገበሬ ያለበት ብዙ ውብ የተፈጥሮ ጸጋዎች ያሉበት ክልል የተረጋጋ ሰላም ቢኖር እንደ አባይ ድልድይ ዘመን ተራማጅ ስራዎች ይገነቡ ነበር። እንደ ጎርጎራ በጎ አሻራዎች ይገነቡ ነበር። ፋብሪካዎችም እንደ ልብ ያመርቱ ነበር። ህዝብ እንደ ልቡ ይንቀሳቀስ ነበር። ስለዚህም አማራ ክልል ሰላም እንዲሆን የሰላም መንገድን መከተል ይጠበቃል። ግጭቶች እንዲረግቡ አፈሙዝን ዝቅ ማድረግ ከልብ መምከርና የተግባር እርምጃዎች የግድ ይላሉ። በግጭት በጦርነት የተፈታ ችግር የለም። ግጭቶች፣ ጦርነቶች ከችግር ላይ ሌላ ችግር ይወልዱ ካልሆነ በስተቀር የመፍትሄ አካል ሆነው አያውቁም። ስለዚህ አሁንም ያለፈው በቂ ነው ብሎ የሰላም ካውንስሉ መንግስትንም በውይይት በድርድር ነገሮች መፈታት አለባቸው ብሎ ግልጽ አቅጣጫ አስቀምጧል። ለመደራደር ለመወያየት ዝግጁ መሆኑን በሰላማዊ መንገድ ችግር ለመፍታት ዝግጁ መሆኑን ያረጋገጠበት ይህንን ተከትሎም ህዝቡ ጋር ውይይት አድርገናል። ባህር ዳር ከተማ በቀበሌ በክፍለ ከተማ እንደ ከተማም ውይይት አድርገናል። በቀጣይም ቢሆን ነገሮች ከሰዓት ላይ ቤንዚን ከምናርከፈክፍ የትኛውም በውጭ ሀገር የምንሆን የሚዲያ አካላትም አክቲቪስቶችም የትኛውም አካል የህዝባችንም የሃይማኖት አባቶች እሳት ላይ ቤንዚን ከማርከፍከፍ ተቆጥበን የአማራ ህዝብ የኢትዮጵያ ህዝብ ሰላሙን አግኝቶ ወደ ተሟላ ልማት እኛ ወደ ኋላ የቀረንበት ለዘመናት ያላሸነፍ ነው ድህነት አለ። ስለዚህ ይህን ድህነት ማሸነፍ የምንችለው የተሟላ ሰላም ማረጋገጥ ስንችል ነው። ለውስጣዊ ሰላም ሁላችንም ክልሉ ላይ የሚደርሰውን ውድመትና በችግር ውስጥ ሆኖ ይህንን እስካሁን ያሉትን አፈጻጸሞች ያስመዘገበ ክልል በችግር ውስጥ ባይሆን ኖሮ ምን ያህል ዜጎችን ችግር ሊፈታ እንደሚችል ታሳቢ በማድረግ ለተቸገሩት ዜጎችም ፍላጎት እና መብት ሲባል ከግራና ከቀኝ ያሉ ጥይቶች ወደ መሬት ሆነው በጠረጴዛ ዙሪያ እንዲቀመጡ ሁላችንም ለዚህ ኃላፊነት እንድንወጣ ጥሪ ማስተላለፍ ፈልጋለሁ።